نات بتأم يمي ودات بتأم يمي ودات جمي كرمو هوسبيتال بهدتش كيزه عند إنكرت يادر رجع كيزه بوهلا وده كانسر نتك أيروا التبالج أنا وده كانسر نتك تك أيروا بوهلا منم أمراج يلشم كزي بوهلا موتشين تك أبابك إتبلا وده بيتواني جباتشو جمي كرمو سوكن أمن أنا مت أن أنت قاعد زيت وسدوهيدا زيتون وسدوهيدو دكتوروش تموت هالتش يالو السوام قتوالي مرتش جمرة جمي كرمو زيابي هري مسكن على بق إربك أنوست على يا يمي أكل إبايت أفتو هيدا ستمر مر كانسر يلا بيشم مت أنش أما شو لك هتا كبرست yes. موتر سيمينيو ياك يسوس كيتانو بتام ابطو على بابتايو بتام نو مياسفرو بتام تلك نو دكتوروچ اي چالم بلوال ابيت گبتا موتوان تطبق تبلوال اوپراسيون اي درگم تبلوال اسو گن امنو زيتون نيزو هيدو بزا بزيت بيچا يصليال يا حواريو اسرائيل دانس املاك يفوسال يالكون اصلي نبراله اغزابير يا اندبتن قالا كبرو دكتوروچ گا دگما ستتاي انكون كانسر منم يلبشم نزا نش تبالش ጌታን አዲስ አበባዎች በእልልታ በጭብጨባ መስግኑ። ተፈውሳለች ተፈውሳለች ካንሰር ነበር አ ከዛ ተፈውሳለች አሁን ተፈወሰች እና ሰላም በለ ጌታን በእልልታ በጭብጨባ መስግኑ። ሳጀን ትራሩሳ ከተማ ባላለው ካዳማ ነው የመጣሁት እና ጌታ ይሆነልኝ እኔ ከዚህ በፊት ወረዳ ምክትል አዛዥ ነበርኩኝ የወንጀል መከላከል ዲቪዥን አላፊ ማለት ነው እና ምንም በማላቁ መንገድ ተከሰስኩ ከዛ ተከሰስኩኝና 11 ወር ከ15 ቀን ታሰርኩ ታስሬ ምንድነው ይሄ ነገር በጣም ነው እግዚአብሔርን የሚፈራ ጸልያለሁ ምንም በማላቁ ነገር ነው ተከሰስኩት ከዛ እዚህ መጣሁኝና አፖስተል እስራኤል ደንሳ ጸልዩልኝ ሲጸልዩልኝ አታፍርም አትሞትም አትከስርም አሉኝ አምን ብዬ ተቀበልኩ እና ሄድኩ ፕሮፌት ጉሩሜም ጸልዩልኝ እዚሁ ማለት ነው ጎፋ ነው መሰለኝ ያን ሲጸልዩልኝ በጣም ደስ ብሎኝ ተመልሼ ገባሁ 6 ወር ነው ከስራ ላይ ከለከሉኝ ከዛ በኋላ እግዚአብሔር አዋጁን ገለበጠ ተገለበጠ አልኩ ከዛ ከስልጣን ላይ አውርዶኝ በተራ አባል መደቡኝ አሜን ብዬ ተቀበልኩኝ እንደማላፍር ጌታ ያመንኩት ጌታ እንደማያሳፍረኝ አምናለሁና ተመለስኩ እዛ ተመልሼ አንድ ወር ሰራው አንድ ወር እንደሰራው ጉዳዬ ታየ ያ የፍርድ ቤት ቀጠሮም አለቀ ተቋረጠ ወደ ስራ የተመለስኩኝ ወደ መደበኛ ቦታ የተመለስኩኝ ጌታን አመስግኑልኝ ጌታን አመስግኑለት ኢየሱስ ጌታ ነው እኔ አባ ኢየሱስ ምስክርነት በጣም ነው የሚገርመኝ ለኔ ወዳጄ ጓደኛዬ ነውና ንቀራረባለን አዳ ያዳማ ሰው ነው የሚገርመው ክሱ የመጣበት አዋጅ ሁሉ በርካታ ሰዎች ሞተዋል እነት ነው ብዙ ሰዎች ታስረዋል እና የማይቻል አዋጅ ነበር አስተውሳለሁ የማይቻል አዋጅ ግን እግዚአብሔር አምላክ ባንተ በኩል ሆኖ እንደዚህ ያልከው ይሄ አዋጅ ይገለበጣል እግዚአብሔር በቅርብ ጊዜ ነገርህን ይቀይራል የተሻለ ፖዚሽን ላይ ተቀመጣለህ የሚል ትንቢት ነው በሐዋርያው የመጣለት እግዚአብሔር ይመስገን የሞት አዋጅ ቀርቶ እስሩ ቀርቶ አሁን የተሻለ ፖዚሽን ሰጥተውኝ አስቀምጣውኝ ያያለ ነው ጌታን አመስግኑለት እስቲ ከዚህ ነው የተጸለየልኝ ነገር ለወንድሜ ነው ወንድሜ በማቆነታ 5 ወር ሙሉ ታስረ ከስራ ቦታ መጥቶና ያዙ ከዛን ከያዘ በኋላ ታስረ 5 ወር ሙሉ ታስረና ከሱ ጋር ያሉት ልጆች ምንም አልተፈታም ከዛኝ እኔ እዚህ መጥቼ
አፖስተር ጌታ ጸልይልኝ ወንድሜ በያቆ ሁኔታ ታሰረ ብዬ እንትንስል ውሃ ክፈችና ብሎኝ ዘይት ጨመረ በእምነት ውሃውን ጠጣ በሳሚንቱ እሱ በጸልይልኝ በሳሚንቱ ተፈታ አሜን ጌታን አመስግኖላት እሷ እንዲህ ያለች እኮ ነው የእስራ አዋጅ ነው የተገለበጠው ወንድሟ ታስሯል ኬዟ አይታወቅም ግን አምስት ወር አስቆጥሯል አንተ ጋር መጣች ምንም አላልከም አንተ ወደ ቤት ይመጣል አልካት በሳምንቱ ወደ ቤት መጣ ጌታን ካልቀለለባችሁ በእልልታ በጭብጨባ አመስግኑ ምንም በሌለበት ምድረበዳ ዶዶላ ነበር የምኖረው እዛ ከዛ መጣሁኝ ወደ አንተ አንተ እንደዚህ አልከኝ አዲስ አበባ ተገባለ ወደ ውጪ ተወጣለ አልከኝ እግዚአብሔር ቃልን አክብሮ አዲስ አበባ ገብቻለሁ አሁን ፕሮሰስ ጀምሬያለሁ ሁሉ ነገር አልቆልኛል ከኢትዮጵያ ልወጣ ነው ዛሬ ሁለት ሳምንት ማክሰኞ ይመስለኛል እዚህ ቦታ ላይ ስልክ የደወልን የባለቤት እናት ሽታናት ሽታናት ልነበር አንተ እሱ ደግሞ አይደለችም እኔ አላቀም ይላል የሚገርመው ባለቤቴ ከኔ ተፋታለች ልጄንም አትፈልግም አለ አንተ ከጸለይክልኝ በኋላ ልጄ ስልክ ሲደውልላት ስልክ አነሳች አንስታ የእናቲ ስም ማን ነው ብሎ ሲጠይቃት ሽታ ብላ መለሰች ይሄ ብቻ አልገረመኝም የማትፈልገን አሁን ከልጄ ጋር መደዋወል ጀምራለች ሰላማችን ተመልሷል አሁን እግዚአብሔር ይመስገን ሁሉ ነገር መልካም ሆኗል ከእናቷ ዘር ማንዘር የሚመጣ መንፈስ ተመቷል ጌታን አመስግኑልኝ ይያለ ነው ሜሮን ሜሮን ቆንጅት ብሩክ የለም አንዴ ልጆችን አንዚ እ ቆንጅት እንዴ ሜሮን ብሩክስ ደስ ያለው ጌታን ያጭ በልልታ በጭብጨባ ያክብርስት እቺስ እህቴናት ያው ያሳደቀው ቆንጅት አዎ 11ኛ አዎ ቆንጅት ቆንጅት አንቺ ነሽ በራይስ እናጂሽ ትሰለ አዎ ጆሮይ ማለትም ሁለት አመት ምናምን ይሆናል ያማል ይሄ ጆሮይ አንድ አይሰማም ምንም ከዛ በህልሜ መተስ ጸልይልኝ ምናምን አየው ተፈውሰሻል ብለስ ጸልይ አሜን ያዩሽ ተፈጸመ ጤናሽ ተመለሰ ምርኮሽ ተመለሰ ጌታ ካንቺ ጋር ነው ያንቺ ጉዳይ ይበላሽ ኃይልሽ ይታደስ እንኳን ደስ አለሽ የትኛው መርገም ተሰበረ ከልጆች መካከል አንድን ተናቦታ አይቀርም አሜን ደሞ አንተ በህይወት ሲኬት የለም አይደለ አልተመቸም አይደለ ከዛሬ ጀምሮ ትልቅ ሲኬት አሜን እናቴ ትመጣለች አሜን አሁን ላንተ መናገር አልፈልግም እንጂ እናቴ ያም በዚህ ሰዓት ያማታል በላለች እህ በላለች ግን ስራ ቦታ ናት አሁን ስልክ አታነሳም እንጂ ስልክ ሰው ባታነሳም እዚው ይያዩ ጸልያለሁ በጌታ በኢየሱስ ስም ሰላም ወይ መለስ አሜን በሽታ ይነሳ አሜን እሱስ አርባ ሀገር ናት ስንት መቆየች 8 አመት በዚህ አጋጣሚ አርባ ሀገር ያላችሁ ሁላችሁ በጌታ በኢየሱስ ስም የትኛው ቋጠሮ ይፈታ ጨለማ ተወገደ ክፋት ይነሳ ለቤታችሁ መልካም ይሆናል ትዳራችሁ አይበላሽም እዛ በማይመች ሀገር እግዚአብሔር ጣልቃ ይገባል በኢየሱስም አይበላሽም በጤና ትመጣለች አንዴት ኖራላችሁ አሜን ተሳክቶላችሁ ደስ ያለው ለጌታ ክብር ሰይ